እንደምናላችሁ ተመልካቾች ከሳቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የኢንዱስትሪ ገበያው የሚፈልገውን ብቁና የሰለጠነ ባለሙያ ለማፍራት እየሰራ መሆኑን የጎንደር ፖሊቴክኒክ ኮሌጅ አስታወቀ። ኮሌጁ በመደበኛና የውጭ ሀገር የስራ ስምሪትን ጨምሮ በአጫጭር ስልጠናዎች ከ54000 በላይ ሰልጣኞችን እንደሚያስተናግድ ገልጿል። አገኘው አበባው በኬሎት ዳብሮ በሙያው ተፈላጊ ለመሆን በቴክኒክና ሙያ ኮሌጆች የሚሰጡ የተግባር ስልጠናዎች ሰልጣኞችን ከኢንዱስትሪው ጋር በማገናኘት ድርሻቸው የላቀ ነው። በጎንደር ፖሊቴክኒክ ኮሌጅ በንድፈ ሐሳብና በተግባር የሚሰጡ የሙያ ስልጠናዎች ተማሪዎች ስልጠናውን አጠናቀው ሲወጡ ስራ ፈላጊ ሳይሆን ስራ ፈጣሪ መሆን የሚያስችል ክህሎትና ልምድ ያገኙ እንደሆነ ያነሳሉ። ጋሽዋብ ባላሉ የአውቶሞቲቭ የሁለተኛ ዓመት ተማሪ ነኝ። በአውቶሞቲቭ ገብተን መንግስት ቅጥር ሳንፈልግ በራስን ብትፈልግ ትሰራበታለህ፣ ጋራጅ ብትከፍትም ትሰራበታለህ፣ ባትከፍትም እንኳን ሌላ ካምፓኒ ላይ ገብተህ ደግሞ ትሰራበታለህ። በእጃችን እየነካን እየፈታን እየገጠምን እየሞከርን ነው የምንሄደው። መተሳሳተውን እያስተካከል ከዛው ላይ ማለት ነው። ስተሳሳት መምህሩ መጠጋችን ስላለ ማሽኑን ስትነካካ እዚህ ላይ ስህተት አለበት ይልሃል። ማሽኖቹ ደግሞ ዘመናዊ ስለሆኑ ወይም በሴንሰር ስለሚሰሩ እዛው ላይ የተሳሳትከውን ነገር ደግሞ እዛው ላይ ይነግርሃል። ስሜ እንዳልኩ ሞገስ አድገ ይባላል። የምንማረው ጋርመንት ፕሮዳክሽን ነው። የሙያ ትምህርት በጣም ወሳኝ ነገር ነው። ከአንተ ጋር አብሮ ተቀርጾ የሚሄድ ነገር ነው እና በጣም ቆንጆ ነገር ነው። አስቤበት ነው የገባሁት እና የራሴን ድርጅት በትንሹም ቢሆን ከፍቼ ለመስራት ሳቢው አለኝ። የጎንደር ፖሊቴክኒክ ኮሌጅ ገበያው የሚፈልገውን ሙያ ሰልጣኞች ተላብሰው እንዲወጡ ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ እየሰራ መሆኑን ገልጧል። ሰልጣኞች በእውቀት እንዲመሩና ለራሳቸውም ሆነ የማህበረሰብን ችግር ለመፍታት እንዲችሉ ሙያዊ ብቃታቸውን አረጋግጠው እንዲወጡ ይፈለጋል ተብሏል። ኢንስትራክተር ሳሙኤል መልክ ይባላለሁ። የጎንደር ፖሊቴክኒክ ኮሌጅ የአውቶሞቲቭ አሰልጣኝ መምህር ነኝ። እንግዲህ ስልጠናውን የምንሰጠው እኛ በጣም ብዙ እቃዎች አሉ። እነዚህ ግብዓቶች የገቡልን ሰልጣኞቻችን አብቅተን ነገ ወጥተው ስራ ፈጣሪ እንዲሆኑ፣ ስለዚህ ከዚህ ያሉትን ማሽኖች ተጠቅመው በአግባቡ እንግዲህ እያያችሁት ነው። ኤሌክትሪካል ሲስተሞች አሉ። እያንዳንዱ እቃዎች ነክተው ገጥመው ችግሩን ቀርፈው ነው የሚወጡት። ስለዚህ እውቀት ይዘው ስለሚወጡ ነገ ላይ ወጥተው እንጀራቸው ማግኘት ይችላሉ ማለት ነው። የጎንደር ፖሊቴክኒክ ኮሌጅ በስድስት የሙያ ዘርፎች በመደበኛ ከ3000 በላይ ተማሪዎችን እያሰለጠነ እንደሚገኝ የገለጹት የኮሌጁ ዲን አቶ ተስፋውን መኮንን በአጫጭር የሙያና ክህሎት ስልጠና በኢንተርፕራይዝና በውጭ ሀገር የስራ ስምሪት ደግሞ ከ51000 በላይ ሰልጣኞችን የሚያስተናግድ ይሆናል ብለዋል። ስልጠናው ስራን ተግባቦትና ሙያን ያማከለ ነው ተብሏል። ኮሌጁ ውስጥ ላይ በኢንስኩል ፕራክቲካል ትሬኒንግ የሚያልፉ ናቸው። ትክክለኛ የስራውን ዓለም እንዲያውቁ የሚደረጉበት፣ ከአሰሪዎቻቸው ጋር የሚተዋወቁበት፣ እኛም ደግሞ ከስልጠና ጋር ተያይዞ ያሉ ግብዓቶች ችግሮች ካሉ እዛ ጋር በቀላሉ ሂደው የሚለማመዱበትን ሞዳሊቲ ስለምንከተል በዋናነት ሙያው የሆነ ስልጠና ስለምንሰጥ በቀላሉ የሚጠበቀውን የሙያ ደረጃ ሟልተው እንዲወጡ ነው የምናደርገው። የኮሌጁ ስልጠና ጥናትን መሰረት ያደረገና ኢንዱስትሪው የሚፈልገውን ሙያና የሰው ኃይል ግምት ውስጥ ያስገባ እንደሆነ ተጠቅሷል። በጥናት ላይ የተመሰረተ ሙያዎች ላይ ስለሆነ ትኩረት አድርገን ስልጠና የምንሰጠው ከተመረቁም በኋላ በቀላሉ ኢንዱስትሪው ጋር ጆይን የሚያደርጉበት በራሳቸውም የስራ እድል የሚፈጥሩበት ሁኔታ ነው ያለው። ለምሳሌ በዚህ 2 ዓመት ውስጥ አውቶ ኤሌክትሪካል ይፈለግ ነበረ እና በጥናታችን መሰረት ለይተን ወደ ገበያው አሰልጥነን ኢንጀክት እያደረግን ያለንበት ሁኔታ ነው ያለው። ስለዚህ አብዛኛው የምንከፍታቸው ሙያዎች ገበያው የሚፈልገው ስለሆነ ወጣቶቹ በቀላሉ ስራ ጋር የሚተሳሰሩበት ሁኔታ ነው ያለው። በሶስት ግቢዎች ሙያዊ ስልጠናዎችን የሚሰጠው ጎንደር ፖሊቴክኒክ ኮሌጅ ከውጭ ሀገራትም ጋር በትብብር ዘመናዊ ቴክኖሎጂዎችን እያስመጣ መሆኑን አቶ ተስፋውን ጠቅሰዋል።